ሰዓት ለነመለስ ሀገርን ለማፍረስ በተለይም በአማራ ብሔር ላይ ከፍተኛ ጥላቻ በመያዝ ጦርነት የከፈተውን ወራሪውን የትግራይ ኃይል በመመከት ከፍተኛ ተጋድሎ ያደረጉት ጀግኖች የምስጋናና የውቅና ፕሮግራም ተካሂዷል። የውቅናና የምስጋና ፕሮግራም በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል የተደረገ ነው። በሕግ ማስከበር ዘመቻውም ከፍተኛ አስተዋጽኦ ላደረጉት የጸጥታ ኃይሎች፣ የዞንና የወረዳ አስተዳዳሪዎች፣ የሃይማኖት አባቶች፣ የህይወት መስዋዕትነት ለከፈሉ የጀግና ቤተሰቦች፣ በጦርነቱ ጉዳት ለደረሰባቸው የጸጥታ አካላት፣ ባለሀብቶች ከዋንጫ እስከ የጦር ሜዳ ጀግንነት ሜዳ ላይ ተሸላሚ ሆነዋል። ልጆቼ ደቦሎቹስ ከብዙ ጀግኖች መሃል ተመርጠን መጣን እንጂ የሁሉም ሽልማት ነውና መንግስትና ህዝብ እንዲያድርጎ በዚህ አይነት መልገድ መሸለም በጣም እጅግ የሚያነሳሳ ለሰራዊቱ ክብር፣ ለሰራዊቱ ሞራል እጅግ ዋጋ የሚሰጥ በመሆኑ ከፍተኛ መነሳሳት ነው የሚፈጥረው። መርሃ ግብሩ በጣም ደስ ይላል። ኢትዮጵያ ወደፊትም ብዙ ፈተናዎች ይገጥማታል። ስለዚህ የመርሃ ግብር ደግሞ ሌላ ጀግኖችን የሚያፈራ ነው ብዬ አስባለሁ። ምክንያቱም የኔ ወንድም በጣም ጀግናና ብዙ ተጋድሎ ያደረገ ነው። በዚህ ሰዓት እንደዚህ አይነት የወርቅ የመጀመሪያ ደረጃ የወርቅ ሜዳሊያ ተሸላሚ ሆኖ ሳገኘው ደግሞ እኔ በውስጤ በርትቻለሁ። እንዲሁም መላው ቤተሰቤ በዚህ ሽልማት መርሃ ግብር እንደሚደሰት ተስፋ አድርጋለሁ። አሁን ያለ ሽልማት ደስ የሚል ሽልማት ማግኘት ልጅም ከሞተም አልቆጥረውም። አሁን በሚቀጥለው በቃ ደስ ነው ያለኝ። እኔ ሆዴም አሁን ደስተኛ ሆኛለሁ። በቃ እንዲያል ደረጃ ካገኘ ያው ጠላትን አስወግዶ ያው በመጣበት ቦታው አባሮ ሰዶ ያስቀረውን ምን ያለ ሲፈክር ግን ያው የአማራ እንትን ጁንታን የአማራ መስጥ እንዲበላው ነው ማደርገው ብሎ ፈክሯል። ከዛ ላይ ፈክሯል እየፈከረ የሸጋው ሽት እያለ ፈክሯል። ብዙ ሰዓት እየፈከረን መታ በይፋ ማለት ነው። ባለብሬን ነው እኔ ያል አርባውን በአርባው እየመታ ያው ተመስክሮለት በጓደኞቹ ያው ወጥቷል። ክልሉ መንግስት ይህን ፋኖ ጥሪ አድርጎ አኩሪ ድል እንደፈጸመለት ሁሉ አሁን ደግሞ ዞር ብሎ አይቶ የእውቅና ሽልማቱ ያልተካተቱ አንድ ጥሩ ጥሩ የሰሩ በፕሮግራሙ ባይገኙም ስማቸው ተጠርቷል፣ ደስ ብሎኛል። እነ ሰፈር እና ጋየ በቃ የመሳሰሉት ይሄ ለእኛ በጣም ትልቅ ሞራን ነው የሆነን። በዚህ ሽልማት ያበቃኝ እኔ በሁሉም ከህግ ማስከበሩ እስከ ህልውና ዘመቻው ድረስ በነበረው የጁንታ ወራሪ ውጊያ ወቅት ጦርን በመምራት ነው። ጦሩን በመምራት በማስተባበር ጀግኖችን በማስተባበር ጠላት ላይ ከፍተኛ ኪሳራ እንዲደርስበት እና እንደማይችለን እንደምናሸንፈው አሳደን ልኩን አሳይተ ነው ስላደረግ ነው። በዛ ምክንያት ጦርን በመምራት በማስተባበር ነው ሽልማት። ሁሉም የተሳተፈ በልሁና ዘመቻው የተሳተፈ እኩል ያው ድርሻ እንዳለው በዚህ ከፋኖም ከመከላከያም እስከ አማራ ልዩ ኃይልም ከምንሻም ያው ሁሉን ያማከለ ሆኖ ማዕበላዊ ጥሪውን ተቀብሎ የዘመተውን ሁሉ ሙላውን ተደራሽ ቢያደርግ እንደዚህ ማበረታቱ ለእንግዲው ትጥቅና ስንቅ ይሆነናል ብዬ ገምታለሁ እና በጣም ደስ ብሎኝ ይህን ተሸላሚ የሆነው ብቻዬንም አይደለም
ከታችም የምመረው አባልም እኔን እየተቀበለ በምሰጠው ቀጠናና በምሰጠው የውጊያ ቀጠና በምሰጠው ግንባር ላይ ፈጥነ ግባ በምልበት ሰዓት ላይ ፈጥኖ እየገባ ተሳትረ በመስራታችን በተሰጠን ቦታና በተሰጠን ግንባር ላይም ፈጥነን ገብተን ጠላትን መምታት በሚችልበት መልኩ እና አባላቱም ይህንን ለእኔ አሁን ለእኔ ሽልማት ብቻን ሰርቼ ነው አለለውም። ረጅመንቷም በተጨባጭ ጥሩ ተዋጊ እንደነበረች እኔም ጥሩ እያጓጓት እንደነበረ ለዚህ ወርቅ ሜዳሊያ ላይ ተሸላሚ ሆኛለሁ እና ረጅመንቷም በዚህ በእኔ ስም ከፍ ያለ አድናቆቴና ምስጋና አቀርባለሁ። ለወርቅ ሜዳሊያ ተሸላሚ በመሆኔ ለበላይ ዘለቀ ክፍለ ጦር ለአንደኛ ረጅመንት ክብር ሊሰማት ይገባል። ክብር ተሰምቶኛል እላለሁ። መከላከያ ኃይላችንም ጠንክሯል፣ ወደ ነበረበት ተመልሷል። እንደዚሁ እንትኑም ልዩ ኃይሉም እንደዚሁ አቅሙ ጠንክሯል። አሁን የኃይል ችግር የለብንም እኛ ፋኖ ማለት ነው። ብዙም ይሄ አሁን አንዳንድ እንትኖች ሰርጎ ገቦች አጀንዳ አድርገው ይሄን የሚያራግቡታሉ። ፋኖ እንደዚህ ይል ነው፣ ፋኖ እንደዚህ ይል ነው። ፋኖ ለአማራ ክልል ብሎም ለኢትዮጵያ ማለት የክፉ ቀን ደራሽ ነው። ምንም እንደማይሆን እናውቀዋለን። ጥሩ በሰራህ ጥሩ የስራ እንደምታገኝ እናውቀዋለን። ዛሬ በዚህ ደረጃ ላይ የወርቅ ሜዳሊያ ተሸላሚ በመሆኔ ትልቅ ክብርና ለቀጣይም ትልቅ ወኔና አገራዊ ስሜት ይዤ በተለያዩ ግንባሮች ላይ በተለያዩ ውጊያዎች ላይ መስራት ይጠበቅብኛል። የምነገን ያለ ህዝቤን በማይጎዳ ህዝቡን በማከለ መልኩ በምንፈለግበት ሰዓት ዝግጁ ነኝ። ጦሬን አዘጋጅቼ አሁን ግን ተበትኖ ያው ልማት ላይ ነው ያለው። ራሱ በራሱ ስለሆነ የሚተዳደረው በካምባ አይቀመጥም። ደግሞ በተፈለገ ሰዓት ደግሞ እንደገና አሰባስበን እንፈልጋቸዋለን ካሉ አሁንም ማንዘምትበት ማንተምበት ሁኔታ አንዳችም ነገር የለም። አገር ከሌለች መኖር አይቻልም እና ለአገር መውደቅ አለብን መሞት አለብን። እኛ ወልደን ካልሰጠነ ማንም አገራችን አይጠብቅልንም፣ አገራችን የሚወደቅልን የለም። ህወሓት እስካልሞተ ድረስ ሀሳብ አይሞትም። የመውረር ፍላጎቱ፣ የማጥቃት ፍላጎቱ፣ የማተራመስ ፍላጎቱ፣ ሀገርን የመበተን ፍላጎቱ እንዲሁም የሚቆም አይመስልም። አጠቃላይ መቼም የአማራ ህዝብ ሁልጊዜም ሰው ለሆነ ሁሉ ራሱን ከልሎ አካባቢውን ለይቶ የሚታገል ሳይሆን ሰው ለሆነ ሁሉ የሚታገል ህዝብ ስለሆነ አሁን ደግሞ በዚህ ሁኔታ ጠላት ልኩን አውቆ እንግዲህ ባለበት ሆኖ እየተወራጨ እንዳለ ግልጽ ነው። ዞሮ ዞሮ ምንም ቢሆን ምንም ቢመጣ ከወንድ ልጅ አልፎ ሴቶችም ልጆቻቸውን ከፊት ሰደው አልቀሩም እና እናቶች አብረው የዘመቱበት እስከዚህን ድረስ ጠላታቸውን ለማሸነፍ ከፍተኛ መስዋዕትነት የከፈሉበት ጊዜ ነው። ከዚህ በኋላም ያን የሚቀጥል ተጠናክሮ የሚቀጥል ነው የሚመስለው። ካለ ሁኔታ አንጻር እንኳን ወንድ ልጅ እኔ ራሴ እሰዋለሁ ነው የምልህ። እኔ ራሴ እሰዋለሁ ነው የምልህ። ለሀገሬ ያልወደቅኩ ለሀገሬ ያልሞትኩ ለማን ሞታለሁ? ለሀገሬ ያልወደቁ ለሀገሬ ያልሞቱ ምን እኔም ነገ ዛሬ ነገ ምን እንደነሱ መውደቅ አለብኝ መውጣት አለብኝ ብዬንም እናገር ይህንን አኩሪ ታሪክ ተሰራን። ዛሬም ነገም ለሀገር መሞት፣ ለሀገር መስዋዕትነት፣ ለሀገር መቁሰል፣ ለሀገር መድማት ትልቅ የማይረሳ ነውና ሁላችንም በዛ አይነት አንግል በዛ አይነት ሁኔታ ላይ ልንሰራ ይገባናል። እኔ በተደጋጋሚ ለዚህ ሽልማት ልበቃም የቻልኩበት ቆስዬም ከፍተኛ የሆነ ቁስል ምት አጋጥሞኛል። ያንን ምት ሳልድን ፋሻይን ደም እየፈሰሰኝ ነው ሳዋጋና ስዋጋ ነበር ማለት ነው። እና ዛሬ የወርቅ ሜዳሊያ ተሸላሚ መሆኔ በጣም ትልቅ አድናቆትና ክብር ይሰማኛል። ለቤተሰቦቼ ሁሉም ደስ ይበላቸው የሚል ነገር ያለ እንደ ኢትዮጵያም እንደ አማራም ኩራት ተሰምቶኛል የሚል ነገር ያለ
በዚህ አጋጣሚ የናቲ ደስታ ሁሎችንም ልጆች እንደሚያስደስትና እሷ ብስጭትም ደግሞ በዚሁ ልክ እንደሚያበሳጭ ይስማኛል። ግን በዚህ አጋጣሚ ለናቲ መንገርም ፈልገው የመጀመሪያ ትዝታዋ መሆኑን አውቃለሁ። እንግዲህ ከዛ በታች ብዙ ልጆች አለ። እኔንም አስተምሮኛል። እንዳባት ሆኖ ቤተሰቡን መርቷል። ሲኖር ሁሉም ሰው የሚያቀው ነው። ሲኖር ጻባውም ወርቅ ነበር። አሁንም ለናቲ ደግሞ ዛጓዳ ቁጭ ብላ ለምታለክሰው የወርቅ ሜዳሊያ አሸልማታል። እና ወንድሜን በጣም አመሰግናለሁ። እንግዲህ በሰማይ ቤት ፈጣሪ ርስቱን የለመለመችውን ገነት እንዳወርሰው እመኛለሁ። በመጀመሪያ ያው እግዚአብሔርን አመሰግናለሁ። በመቀጠል የአማራን ሕዝብ አመሰግናለሁ። እውነት ለመናገር ህወሓት በቀደሙ እነሱ በነበረበት ሰዓት ሀገር እያለን ሀገር አልባ አድርጎ ስንት ዋጋ ከፍለናል። እንደ ግላችን እንደ ግሌም እስከ ማዕከላዊ ድረስ የታሰርኩበት ጊዜ ነው የነበረን። ከዛ ወጥተን ስንት ተጽዕኖ ቢያደርግም ከህዝብ እየደገፈ እያገዘን ገንዘብ እንዳይኖረን ማህበራዊ ተቀባይነት እንዳይኖረን ሰርተን እንዳንበላ እንኳን ብዙ ጫና እየደረሰ ግን ህዝቡ ከህዝብ ውስጥ ሆነን ዛሬ ለደረስንበት ደረጃ የበቃን በህዝብ በአማራ ህዝብ ምክንያት አማካኝነት ነውና ለአማራ ህዝብ አመሰግናለሁ። ምክንያቱም የአማራ ህዝብ የኢትዮጵያ ህዝብ ነው። ዝሮ ዝሮ ቅድም እንዳልኩ ለብቻው የሚኖር ለብቻው የሚያስብ ለብቻው የሚሆን ሳይሆን ለሁሉም የሚያስብ ህዝብ በመሆኑ ስለዚህ አመሰግናለሁ እዚህ ህዝብ በመፈጠሬ። በተረፍ ሌላው ባለቤቴ እና ለልጆቼ አመሰግናለሁ። ግንባር ላይ ያሉ መመራቸውም ከአባላትም ሆነ የሚመሩ ትላልቅ አለቆችን እንደዚሁ አመሰግናለሁ። ይህን እድል አግኝቼ እንደዚህ መልእክት ላስተላልፍ እድል በማግኘት ደግሞ እናንተን አመሰግናለሁ። እግዚአብሔር ይስጥልኝ።